ሰላም ጤና ይስጥልኝ ውድ ተመልካቾቼ መሳይ ሸምሱ ነኝ በሙያዬ የትራንስፖርት መሐንዲስ ሲሆን በከተማ ከተሜነትና የከተሞች አኗኗር ዙሪያ የሚያጠነጥን አዲስ ፕሮግራም ይዤላችሁ ዛሬ ቀርቤያለሁ ፕሮግራሙ ፍኖተ መሳይ ይሰኛል በዚህ ፕሮግራም ላይ አዲስ የሆኑ ከተማና ከተሜነት ላይ የሚመሰረቱ እይታዎችን ለማመላከት እንሞክራለን ፕሮግራሙ በአዲስ ዘይቤ ብቻ ተዘጋጅቶ የሚቀርብላችሁ ይሆናል የዛሬው ዝግጅት የሚያተኩረው በመንገድ አጠቃቀም ፍትሃዊነት ላይ ይሆናል አብራችሁን ቆዩ ጥንታዊ ሰዎችን አሰፋፈር ብንመለከት በአብዛኛው በወንዝና በለም መሬት አካባቢ የተመሰረቱ ስልጣኔዎችን እናስተውላለን እነዚህ ስልጣኔዎች በአብዛኛው አነስተኛ ከተሞች ነበራቸው ስለዚህም ሰዎች የሚፈልጉትን ነገር ለማግኘት ብዙ ርቀት መጓዝ አልነበረባቸው በአሁኑ ጊዜ የምንኖርባቸው ከተሞች ግን በመጠናቸው ትልቅ በመሆናቸው በየዕለቱ ተራምደን የማንደርስባቸው ብዙ ርቀቶችን ለመጓዝ እንገደዳለን ይህንን የርቀት ጉዞ ፍላጎት ለማሳካት ነው እንግዲህ የትራንስፖርት አማራጮችን የምንጠቀመው ታዲያ ለከተማ ጉዞ ያለን የትራንስፖርት አማራጮች ምንድን ናቸው የሚለውን እንመልከት የመጀመሪያው የተፈጥሯዊ እርምጃችን ነው ከዚህም በመቀጠል የግል መኪና ያላቸው ነዋሪዎች መኪናቸውን ይጠቀማሉ ሌላው የትራንስፖርት አማራጭ ብለን የምንይዘው ደግሞ የህዝብ ትራንስፖርት ብለን የምንጠራው ሲሆን ይህም አውቶቡስ ሚኒባስ ታክሲና ባጃጅ የመሳሰሉትን ያካትታል እስኪ አሁን ከነዚህ የትራንስፖርት አማራጮች ውስጥ የኛ ነዋሪዎች አጠቃቀም ምን እንደሚመስል እንመልከት ጥናቶች እንደሚያመላክቱት በከተሞች የመኪና ተጠቃሚዎች ቁጥር በአብዛኛው አነስተኞች ናቸው ለምሳሌ አዲስ አበባ ከተማን ብንወስድ ያሏት የመኪና አሽከርካሪዎች ብዛት ከ15% እንደማይበልጡ ጥናቶች ያሳያሉ ይህም ማለት የቀረው ከ85% በላይ የሚሆነው ህዝብ እግረኛና የህዝብ ትራንስፖርት ተጠቃሚ ነው ማለት ነው መልካም ይህ አንድ ጥያቄ ያስነሳል እንደ አዲስ አበባ ባለ ከተማ ውስጥ ከ85% በላይ የሚሆነው ህዝብ ለምን እግረኛና የህዝብ ትራንስፖርት ተጠቃሚ ሆነ መኪና ተጠቃሚዎች ውስጥ ባለው የከተማ ትራንስፖርት አገልግሎት ደስተኛ ናቸው ወይ ነዋሪዎችን ተዘዋውረን አነጋግረናል እርሶ በዚህ ከተማ ውስጥ የሚጠቀሙት ዋና የትራንስፖርት አይነት ምንድነው የግል መኪና ነው የምጠቀመው እኔ እንደምታዩት የባጃጅ ሹፌር ነኝ እኔም ሄድበት በባጃጅ ነው የምሄደው ያው እኔ መኖሪያ ወደ ፉሪም ስለሆን አብዛኛውን ጊዜ የምጠቀመው ባጃጅ ነው ወደ መርካቶ ምናምን በመሄድበት ጊዜ ታክሲዎች እጠቀማለሁ እንደገና ባሶችም አልፎ እጠቀማለሁ ሁለቱንም ታክሲ ባስም እጠቀማለሁ ስለዚህ የህዝብ ትራንስፖርት ተጠቃሚ ነሽ አዎ እንደ ህዝብ ትራንስፖርት ተጠቃሚነት በዚህ ከተማ ውስጥ የምታያቸው ችግሮች ምን ናቸው የማያቸው ችግሮች አንዳንድ ጊዜ ከታሪፍ በላይ ትከፍላለህ ባጃጅ ብዙ ጊዜ አይገኝም በጣም ሰልፍ ጠብቀን ምናምን ነው የምናገኘው አንዳንድ ሰው ስለሚጫን እና በጣም ሰልፍ አለው ያው በርግጥ አንዳንዴ የመንገድ መዘጋጋት ይኖራል አሁን ወደ መርካቶ በምንሄድበት ሰዓት በብዛት መንገድ ዝግ ይሆናል አንዳንዴ ደግሞ እኛ ማምሸተን ወደ ቤት በምንሄድበት ሰዓት ደግሞ ማታ ደግሞ ትንሽ ይሄ የህዝብ መጨናነቅና የትራንስፖርት መጥፋት ዋነኛ ችግሮች ናቸው ብዬ አስባለሁ ምንድነው የመንገድ ጥበት አለ ከተማ ውስጥ የሆነ ቦታ በቀጠረው መድረስ አትችልም ራውድድ ነው በሄድክበት እሺ እንግዲህ በግልጽ እንደሰማችሁት ከባለ መኪና እስከ እግረኛ ሁሉም የራሱ ብሶት አለው ሁሉም ይሻሻልልኝ የሚለው ነገር አለ ባለ መኪናው አማራጭ መንገድ ይጨመርልኝ ያለው መንገድ ይስፋልኝ ይላል እግረኛውን ስትመለከቱት ደግሞ የእግረኛ መንገድ በጥራት አይሰራም መንገዴ መጥበቡ ሳያንስ ደግሞ በመንገድ ላይ ነጋዴዎች በኮንስትራክሽን ድርጅቶች እቃዎች ተወረዋል ስለዚህም ከመኪና ጋር እየተጋፋው ለመሄድ ተገድጃለሁ ይላል የህዝብ ትራንስፖርት ተጠቃሚዎችን ደግሞ በመናይ ሰዓት አውቶቡስ ታክሲና ባጃጅ በሰዓቱ አይመጡም ጥበቃውና መንገላታቱ በዛብን የክረምቱ ዝናብ የበጋው ፀሐይም እላያችን ላይ ያለቀ ይላሉ ይህንን ሁሉ የከተማ ትራንስፖርት ችግር በአንድ ሌሊት መፍታት አንችልም የገንዘብ አቅሙም የለም ታዲያ ማንን እንስማ የማንን ጩኸት እናስቀድም አንድ መሰረታዊ ሀቅ አንርሳ መንገድ የህዝብ ንብረት ነው በግብር ከፋዩ ህዝብ ሀብት የተሰራ ነው ስለዚህም የሚሰራ ሁሉ ግብር እስከከፈለ ድረስ ከግብሩ የሚገኘውን ፍትሃዊ ጥቅም መካፈል አለበት መንገድ ደግሞ የዚህ ጥቅም አካል ስለዚህ ባሉ መንገዶች ላይ የሚነሱትን ቅሬታዎች በተመለከተ የብዙሃኑን ግብር ከፋይ ቅሬታ ማስተናገድ ፍትሃዊነት ይኖረዋል ማለት ነው ከዚህ መርህ አንፃር የአዲስ አበባ መንገዶችን አጠቃቀም ፍትሃዊነት እስኪ እንመልከት
አንድ የከተማ መንገድ 30 ሜትር አካባቢ ስፋት ይኖረዋል። ከዚህ ውስጥ እግረኞች የሚፈቀድላቸው 2 3 ወይም ግፋ ቢል 4 ሜትር አይበልጥም። የመንገድ ላይ ንግድ፣ የህንፃ ግንባታ እንዲሁም ህገወጥ የመኪና ማቆም ከዚህቹ ካለቻቸው ትንሽ ስፋት ላይ ይሻማቸዋል። ይሄ ኢፍትሃዊ የሆነ የመንገድ አጠቃቀም ነው። ምክንያቱም መኪና ተጠቃሚዎች ከጠቅላላው የትራንስፖርት አገልግሎት ፈላጊ ቅድም እንዳልኩት ከ15% በታች ናቸው። ግን እስቲ ደግሞ እንያቸው መኪኖችስ የተሰጣቸውን ሰፊ ቦታ እንዴት አድርገው ይጠቀሙታል? ይሄ ደግሞ ኢፍትሃዊነቱን ስታዩ የበለጠ ያጎላዋል። ስሙኝማ ምን ማለት እንደፈለኩ ልንገራችሁ። አንድ የቤት መኪና በትንሹ 3 ሜትር ካሬ ይሸፍናል። ይህም ማለት መንገድ ላይ አንድ 3 መኪና ወደ ጎን ብትደረድሩ አዲስ አበባ ውስጥ በሺዎች ብር የሚከራይ ቤት ቦታ ያዛችሁ ማለት ነው። ይሄ ቀላል ነገር አይደለም። ምክንያቱም መኪናው የሚይዘው የሰው ብዛት ብዙ ጊዜ ከአንድ ወይም ከሁለት አይበልጥም። ይህም ማለት መኪና በአብዛኛው የነፍስ ወከፍ ተሽከርካሪ ነው ማለት ነው። በእኔ እምነት የመንገድ አጠቃቀም ፍትሃዊነት ውስጥ እንደ መኪና የተንፈላሰሰ የትራንስፖርት አይነት የለም። አስቡት፣ የስንት ሰው ቤት ፈርሶ ነው ይህ የመንገድ መስሪያ ቦታ የተገኘው? የስንት ሚሊዮን ብር የግብር ከፋይ ሀብት ነው የፈሰሰበት? ስለዚህ አንድ ሰው ግፋ ቢልም 2 ሰው በሚጭኑ ተሽከርካሪዎች ምክንያት የመንገድን ቦታ ማባከን ትልቅ ነውር ነው። የሚገርመው ግን ይሄ አይደለም። ይህ ሁሉ የመንገድ አጠቃቀም ነፃነት ለመኪኖች ተሰጥቶ እያለ የትራንስፖርት ችግርን የሚመለከቱ ውይይቶች ላይ አሁንም አጀንዳውን ተቆጣጥሮት ያለው የተጨማሪ መንገዶች አስፈላጊነት ነው። መንገዶቹ ግን እንዴት ተደርገው ይሰሩ የሚለው ብዙ አጽንኦት አይሰጡም። እንዲሁም ስራ ተሰራ ብሎ ትልቅ የዜና ርዕስ የሚሆነው የአዲስ መንገድ ምርቃት ነው እንጂ ያሉትንም ሆነ ወደፊት የሚሰሩትን መንገዶች አሰራርና አጠቃቀም ፍትሃዊ የማድረግ ጥረቶች ብዙም ትኩረት ሲሰጣቸው አይታይም ማለት ነው። ይህ አስተሳሰብ ግን በጣም አደገኛ ነው። ምክንያቱም የሰው ልጅ በተፈጥሮ ጥቅሙን የሚፈልግ አመዛዛኝ ፍጡር ነው። ስለዚህ መንገዶቻችንን ለመኪና ብቻ የሚሆኑ አድርገን ከሰራናቸው የህዝቡን የመኪና ፍላጎት የመግዛት ፍላጎት ነው የምናበረታታው። ብዙ መኪና መንገድ ላይ በወጣ ቁጥር ግን ተጨማሪ የመንገድ ፍላጎታችንን ደግሞ መልሶ ይጨምረዋል ማለት ነው። ተጨማሪ ምቹ መንገዶች ደግሞ ከሰራን መልሶ እንደገና ተጨማሪ የመኪና ግዥን ያበረታታል። አያችሁ፣ ይሄ የማያልቅና መጥፎ አዙሪት ነው። ይሄ ምንን አስታወሰ ይመስላችሁ? ሰውየው ያው የምግብ አፍቃሪ ነው አሉ እና የሆነ ሰዓት ላይ በጣም ወፈረ። ከዛ ልብሱ ሙሉ በሙሉ ጠበበው። ዘመድ ቤተሰብ ተሰብስበው ተው ውፍረት ቀንስ አሉ። ሰውየው ግን ቡቲክ ሄደና ሰፋ ያለ ልብስ ገዛ። ከትንሽ ጊዜ በኋላ ደግሞ ይህም ልብስ ጠበበው። አሁንም ቡቲክ ሄደና ሌላ ሰፋ ያለ ልብስ ገዛ። ጎበዝ። ይሄ ግን መፍትሄ እንዳልሆነ ሁላችንም እናውቃለን። መፍትሄው ምግቡን መቀነስ ነው። ስለዚህ ልክ እንደዚህ ሁሉ የመንገድ አጠቃቀም ፍትሃዊነት ዋነኛ መፍትሄ የመኪና ጉዞዎችን መቀነስ ነው። የመኪና ጉዞን መቀነስ ብቻም አይደለም፣ ለእግር መንገድና ብስክሌትን ለመሰሉ ሌሎች የትራንስፖርት አማራጮች መንገዶች ምቹ እንዲሆኑ ማድረግም ያስፈልጋል። ሀቁ ግን ይሄ ሆኖ እያለ ህብረተሰባችን ስለዚህ የመንገድ አጠቃቀም ፍትሃዊነት ያለው ግንዛቤ ምን ይመስላል? ይህንን ለማወቅ ከወራት በፊት በተሰራው የለቡ የብስክሌት መንገድ አካባቢ ተገኝተን ነዋሪው ስለ መንገዱና ስለ መንገድ ፍትሃዊነት በጥቅሉ የሚያስበውን ጠይቀን ነበር። ሰው ብስክሌት መንዳት ይችላሉ? አዎ ይችላል። በሚገባ ይችላል። ብስክሌት ብዙ ልምድ የለኝም። ልጅነቶም ሞክረው አያውቁም? ያው ሞክሬ ያለው ግን ብዙም ተጠቃሚ አይደለሁም። በሞክር በለምድና ባሽከረከር ደስ ይለኛል። አይ እኔ አልችልም። ለመልመድ ሞክረሽ አታውቂም? ለመልመድ ሞክሬያለሁ ግን ብዙ ጊዜ አልቻልኩም። ሁሉ እንደርሶ መኪና መግዛት የሚመኝ ሰው መኪና መግዛት ይችላል ወይ? ወይም ደግሞ ገንዘቡስ ቢኖረውና መኪና ቢገዛ መንገድ ላይ ያንን መኪና ይዞ መውጣት ይችላል ወይ? በቂ መንገድ አለ ነው ብለው ያምናሉ? ያው የመንገድ አጠቃቀም ችግር አለ። እሱም እንዳንድ ችግር ተቆጥሮ ብዙ ጊዜ ያው ባለ መኪና ደግሞ በእርግጥ ይሄ ለእግረኞቹም ደግሞ ግምት እየሰጠ እንደገና በሚችለው አጋጣሚ ደግሞ ሰዎችን እያሳፈረ የትራንስፖርት ችግሩን ለመቅረፍ ባለ መኪኖች አሽከርካሪዎች ያንን ነገር ቢያደርጉ የተሻለ ነው ብዬ አምናለሁ። የህዝብ ትራንስፖርት ላይ ያለው ችግር በከፍተኛ ደረጃ አማራሪ ከመሆኑ የተነሳ እኔም መኪና ቢኖረኝና ሁሉ ጊዜ መኪና ተጠቃሚ በሆን የሚል ሁሌ ሐሳብ ይመጣብሻል እንዴ? ያው በጣም ምክንያቱም በተለይ ጠዋት ካለው አሁን ደግሞ ክረምት ሲገባ ደግሞ የባሰ በጣም ትማረራለህ። ስራ ለመስራት ራሱ ሞራል አይኖርህም። በጣም ትቸገራለህ። ዝናብ ደብድበው ነው የምትገባው። ስራ ቦታ ታረፍዳለህ፣ ካለቃህ ጋር ትጋጫለህ። አሁን ግን የመንገድ መጨናነቅ በስፋት ይስተዋላል አይደለም? ከተማ ውስጥ የከተማችን ትልቁን ችግር እሱ ነው ብዬ አምናለሁ። የገንዘብ አቅሙ ቢኖረውና እንደርሶ መኪና የሚፈልግ ሰው በሙሉ መኪና ቢገዛ መንገዶች የበለጠ አይጨናነቁም የሚል ፍርሃት የሎትም? አዎ በእርግጥ ያው ብዙ ሰው የሚጠቀምበት ሰዓት የታወቀ ነው።
ጠዋት ከስራ ሲወጣና ወደ ማታ ደግሞ ወደ ቤቱ በሚገባበት ሰዓት ነው። ያንን ደግሞ ሰው አሽከርካሪው ራሱ ግምት ውስጥ ያስገባ ከዛ መንገድ በምን ሰዓት ክፍት ይሆናል በምን ሰዓት ይጨናነቃል ያንን እየመረጠ ይጠቀማል ብዬ አምናለሁ። አድቫንቴጁን ይወስዳል ብዬ አምናለሁ። አሁን ኦሬዲ መኪና መንገድ ላይ ጭንቅንቅ ካለ እንዳንቺ መኪና መግዛት የሚፈልጉ ሰዎች በሙሉ መኪና የሚገዙ ከሆነ የባሰ ባለው ትንሽ መንገድ ላይ ብዙ መኪና መጨመር አይሆንም ወይ? መኪና መግዛት መፍትሄ ነው ወይስ የህዝብ ትራንስፖርቱን ማሻሻል ይሻላል? መኪና መግዛት መፍትሄ ነው ብዬ ከኔ ችግር ተነስቼ ነው ይሄንን ላስብ የምችለው። ግን አው ያሉት ትራንስፖርቶች በአግባቡ በስነ ስርዓት የሚሰጥ ከሆነ ምንም ችግር የለውም እኮ። ግን በስነ ስርዓት አይሰጥም። በጣም ከባድ ችግር ያለው አሁን መንግስት ትራንስፖርት አቅርብ ያለው ይላል፣ ግን ህዝቡ እንደምታየው በየመንገዱ ተሰልፎ ነው ያለው። ይሄ ነው ችግሩ። ግን ምንም እንትን ይሄ ልክ ነህ። ከአንድ ቤት ውስጥ 2-3 መኪና ሊኖር ይችላል። መኪና ብዛት ሳይሆን በጥራት ማስተናገድ ነው። ይሄንን ነው ምን እንደምላችሁ አላውቅም። ውድ ተመልካቾች አንድ ሀቅ ደግሜ ልናገር፣ ሁላችንም መኪና መግዛት አንችልም። ብንገዛም መንገዱ ሁላችንን ማስተናገድ አይችልም። ስለዚህ ያለን ጤነኛ አማራጭ ለአብዛኛው የህብረተሰብ ክፍል የሚሆን መንገድ መስራት። በዚህ ረገድ ደግሞ እግር መንገድና ብስክሌትን መሰረት ያደረጉ መንገዶች ወሳኝ ሚና አላቸው። እርግጥ ነው አሁን ላይ ብስክሌት ገና እየተለመደ ያለ ነገር ነው። ቢሆንም ህዝቡን ብስክሌት አስለምዶ ወደፊት ቢያንስ አጫጭር ርቀት ጉዞዎችን በብስክሌት እንድናደርግ ካሁኑ ለብስክሌት ምቹ የሆኑ መንገዶች ላይ ገንዘብ ማፍሰስ ተገቢ የሆነ እርምጃ ነው። ለምን አልሽ? ለምን ማለት ጥሩ ይሄውልሽ፣ ብስክሌት ለመለማመድ ቀላል ነው። መንጃ ፈቃድ አይፈልግም፣ ሸንቀጥቀጥ ያደርግሻል። ከሁሉ በላይ ግን በመኪና አጠቃቀም ምክንያት የሚባክነውን ውድ የከተማ ቦታ ይቆጥብልናል። በዚህ ላይ ጭስ የሚባል ነገር የለውም። ስለዚህ ይሄ ጧት ስትነሺ ከተማዋ ለብሳ የምታዩ ቆሻሻ የጉም ብርድ ልብስ ይቀራል ማለት ነው። ሌላ ደግሞ ረስቼው ኮሮና አለ። መኪና ከሌለሽ ተጨናንቆ በህዝብ ትራንስፖርት ከመሄድ ከሰፈርሽ ብስክሌት ተከራይና ቅርብ ርቀቶችን በሱ ተጓዢ። እመኚኝ ስልሽ ጣሊያን፣ ኒውዚላንድ ወዘተ ህዝባቸውን በብስክሌት በማስኬድ ብዙ ህይወት ከኮሮና ቫይረስ አድነዋል። እዚህ ጋር ግን የለቡንና ሌሎች ወደፊት የሚሰሩትን የብስክሌት መንገዶች በሚመለከት ችላ ልንለው የማይገባ አንድ ትልቅ ድምፅ አለ። እስኪ ወንድማችንን ስሙት። አሁን እዚህ ጋር ስላለው የብስክሌት መንገድ ያለው አስተያየት ምንድን ነው? ይሄኛው ነገር ትንሽ መጀመሪያም ሲሰራ ከባለ ሱቁና ቦታው ላይ ከሚጠቀሙ አንፃር ብዙ ጥናት ተደርጎ ተሰርቷል ብዬ አላምንም። ለምን እኛ እዚህ ጋር ነው የምንውለው። ይህንን ነገር ብዙ ተጠቃሚ የለውም። ከዛ ባሻገር ደግሞ መንገዱ እንደምታየው በጣም ጠባብ ነው። 2 ረድፍ መኪና ነው ማሳለፍ የሚችለው እና ይሄኛው በተጨመረ ቁጥር እዚህ ጋር ተጨናንቋል። ሲቀጥል ደግሞ ቦታው አካባቢው ደግሞ ፓርኪንግ የለውም። ፓርኪንግ እንዳለመኖሩ መጠን በጣም ሱቆቹ ላይ በተለይ ንግድ ድርጅቶች በጣም ትልቅ ማነቆ ሆነዋል ብዬ አምናለሁ። ማለት እዚህ ጋር እኔም በተጨባጭም አውቀዋለሁ። እዚህ ጋር ነው የምውለው። ስራውን ገሎታል። ቦታው ተጠቃሚ ያለው ወይ ሳይክል የሚያሽከረክር ሰው ብዙ ሰው አለ ወይ ብለህ ስታምን የለም። በቁጥር በቀን 10ም ላትቆጥር ትችላለህ ተጠቃሚው ማለት ነው። ግን ከዛ ባሻገር ያለውን ነገር በጣም ጎቶታል። እንደገና የከተማ ውበቱም እነዚህ ፕላስቲኮች ምናምን እነዚህ ድንጋዮቹም ውበቱን ገሎታል ብዬ አምናለሁ። እና ይሄንን ነገር ብዙ ጥናት ተደርጎ ተሰርቷል የሚለው ነገር እኔ በግሌ አልቀበለውም። እንደገና ሁሉም ማህበረሰቡን ያማከለው ነው ብዬ ማለት ነው። እርስዎ እዚህ አካባቢ ሱቅ አለዎት? አዎ እዚህ አካባቢ ነጋዴ ያለዎት ሱቅ ህንፃ ላይ ነው ያለው? አዎ ህንፃ ስር ነው። ወደ ህንፃው የሚመጡ ባለመኪኖችን ፓርኪንግ ሰጥቶ የማስተናገድ ኃላፊነት የህንፃው የራሱ ነው? ለሱቅ ደንበኞቹ የሚመጡትን ፓርኪንግ ራሱ ማዘጋጀት አለበት ብለው ያምናሉ ወይስ ከመንገድ ላይ ነው ሊሰጣቸው የሚገባው ብለው ያምናሉ? አዎ መጀመሪያ ህንፃዎቹ ሲሰሩ የፓርኪንጉ ቦታ በቂ ቦታ አዘጋጅተው አይደለም እንደምናየው እንደተጨባጩ ማለት ነው። አሁን ለምሳሌ እኔ የምሰራበት ሱቅ የፓርኪንግ ቦታ የለውም እና አብዛኛው ደግሞ የሚመጣው ከስተመሬ ደግሞ ባለመኪና ነው እና መኪና ይዞ በሚመጣ ሰዓት ደግሞ አቁሞ የሚገባበት ፓርክ የሚያደርግበት ቦታ ባለመኖሩ በጣም ስራዬ ላይ በጣም ትልቅ ችግር ፈጥሮብኛል። ትክክል ነው። በዚህ መንገድ ምክንያት ሱቆችና ሌሎች የንግድ ተቋማት ሊጎዱ ይችላሉ። ነገር ግን እዚህም ላይ አንድ ሌላ ትልቅ የፍትሃዊነት ጉድለት ይታያል።
ለሱቆችና ለቢሮ ኪራይ ብሎ ህንፃ የሰራ ባለሀብት ለደንበኞቹ የሚሆን የመኪና ማቆሚያ የሚፈልገው ግን በህዝብ ግብር ከተሰራ መንገድ ላይ ነው ወይ? አይደለም። ለነዚህ ምስኪን ባለሱቆች ገቢ ማጣት ተጠያቂው አከራዩ ባለ ህንፃ እንጂ የብስክሌት መንገዱ ወይም ይህንን የብስክሌት መንገድ ሰርቶ ለህዝብ ያስረከበው መንግስት አይደለም። ስለዚህ ለምን ለብስክሌትና ለእግር መንገድ እድል አንሰጣቸውም? በከተማችን ብስክሌት መንዳት ለምን እንደ ባህል አይለመድም? ሀገራችን ውስጥስ ለምን ብስክሌት ማምረት አንጀምርም? የብስክሌት ኪራይ በጥናት ላይ የተመሰረተ አማራጭ የስራ እድል መፍጠሪያስ ለምን አይሆንም? ውድ ተመልካቾቼ ዛሬ ብስክሌትን በሚመለከት ይህንን ሐሳብ ሰጥቻችኋለሁ። ለከተማችን ለሀገራችን ልክ በመላው ዓለም ሁሉ እንደታየው ዘላቂ የሆነ የትራንስፖርት ችግር መፍትሄ ለማግኘት በእግራችን መጓዝና ብስክሌት መጠቀምን እንደ ትልቅ አማራጭና ወደ ባህላችን ልናስገባው የሚገባ ጎዳና አድርገን መመልከት ትልቅ እርምጃ ነው። እስኪ እናንተም አስቡበት። ጤና ይስጥልኝ።